ሰላም ውድ ተመልካቾቼ እንዴት ናችሁ? ይህ አዳም ቲዩብ ነው። አዳም ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህ የመጀመሪያ ቪዲዮ ነው። የመጀመሪያ ቪዲዮ እንግዲህ ዛሬ ለእናንተ ልጋብዛችሁ የወደድኩ አንድ አንጋፋ የሆነ ድምፃዊ አለ። ከነ ማዲንጎ አፈወርቅ ኃይልየ ታደሰና እንዳለ ኤርፖ እንዳለ አድምቄ በዛ ዘመን የነበሩት ድምፃውያን ጓደኛ ነው። በጣም አንጋፋ ድምፅ አለው። በጣም የሚገርም ድምፅ አለው። ይህ ድምፃዊ ሽፈራዉ አበበ ነው። ሽፈራዉ አበበ እንኳን ደህና መጣ። እንኳን ደህና ቆየ። እሺ እንግዲህ ሽፈራዉ አበበ በጣም የሚገርም ድምፅ እንዳለ አውቃለሁ። በተለይ እኔ ስትሰራ ማቀፍ የጥላውን ገሰሰ በጣም ስትጫወት ሰማሃለሁ። በጣም የሚገርም ድምፅ ነው ያለህና እነ ማዲንጎ አፈወርቅ እና ኃይልየ ታደሰ አሁን የደረሱበትን ደረጃ ታውቃለህ። አንተ ደግሞ ያው በዛን ሰዓት ቪዲዮ ባለመኖሩ ወይም ደግሞ ቪዲዮ ክሊፕ ስላልሰራ ብዙ የመታየት እድል አላገኘህም እና እዚህ አሁን አንተ በቃ እዚህ በጣም ጠፍተሃል። በጣም ብዙ ጊዜ ጠፍተሃል። አድናቂዎችም ያንተ ብቃትም የሚለካበት ደረጃ እዚህ ላይ አይደለም። እኔ በጣም ከፍተኛ ደረጃ ነው የምጠብቀው የነበር እና እንዴት እንደዚህ ሊሆን ቻለ? አሁን ቅድም የጠቀስከው ነገር ነው ለነገሩ እሱ። ምክንያቱም አሁን እንደዚህ ዝም ብሎ እኔ አሁን በኦዲዮ ደረጃ አንድ ኮሌክሽን እና አንድ ወጥ ደግሞ የራሴ ስራዎች ምናምን ነገር የሰራኋቸው ጥሩ ጥሩ ሜሎዲዎች አሉ። ቪዲዮ ስለሌለው ይሄ ደግሞ ዘመኑ ደግሞ ቪዲዮ ምናምን ነገር ለመታየት እና እውቅና ውስጥ ለመግባት ክሊፕ ሊኖር ይገባል። በዛ ምክንያት ይመስለኛል እንጂ ኦዲዮዎቹን ብታዳምጣቸው በጣም የሚገራርሙና ጥሩ ጥሩ ዜማዎች ናቸው። ከጥሩ ጥሩ ደራሲያን የወሰድኩት የራሴም አለ፣ የራሴ ኮሌክት አድርጌ የሰራሁትም አለ እና በዛ ምክንያት ይመስለኛል ወደ ሰው ዘንድ ለመቅረብ ምናምን የተቸገርኩት የሚመስለኝ። ያ ነው ደግሞ ነውም ብዬ እርግጠኛ ሆኜ መናገር የምችል ይመስለኛል። እሺ ሽፌ እንግዲህ በጣም የሚገርም ድምፅ እንዳለ አውቃለሁ። እንግዲህ ከዚህ በኋላም የሆነ ትልቅ ደረጃ እንድደርስ ምኞቴ ነው። እንደምደርስም ተስፋ አደርጋለሁ። አሁንም እየሰራህ ያለህ ይመስለኛል አንድ አዳዲስ ምናምነት እየሰራሁ ነው። አንድ ነጠላ ዜማ ወደ ክሊፕ ለመቀየር የነበረ ዜማ ነው ወደ ክሊፕ ለመቀየር አልኩ ነው። ግን ወጥ የሆነ አዲስ የራሴ የሆነ ከማውቃቸው ከጓደኞች የሆነ ወስጄ ዜማውን በደንብ አድርጌ አስደርጌ አሁን ወደ ቪዲዮ ለመልቀቅ በሂደት ላይ ነኝ ያለው። ትንሽ አንዳንድ ያው ስፖንሰር ምናምን ከማጣት ምናምን ነው እንጂ እርግጠኛ ነኝ አንተ ስፖንሰር እንደምትሆነኝ እኔ አልጠራጠርም ወደፊት ማለት ነው። እሺ ሽፌ እንግዲህ መልካም እድል ይሁንልህ። እንግዲህ አዳዲስ ስራዎችም ጀምሯል ሽፌ። ምናልባት ደግሞ በጣም አርት ውስጡ ያለ እስከ ዛሬ አርት ውስጡ ያልጠፋ ኢትዮጵያዊ ነው። የሚገርም ድምፃዊ ነው እና ሽፌን ስፖንሰር አደርጋለሁ የሚል ካለም በእኛ በኩል ከኔ ጋር ከኔ ጓደኞችም ብዙ ማቃቸው አሉ ከእነሱ ጋር እንደምንሰራ ተስፋ አደርጋለሁ ሽፌ። ሌላም ስፖንሰር ሆነዋለሁ ቪዲዮን አሰራለሁ የሚል ካለ ከእኛ ጋር ኮንታክት አድርጎ ከሽፌን የሆነ ደረጃ ላይ ማድረስ ይችላል። እስኪ ሽፌ ለተመልካቾች እንደው አንድ የተመቸን ዘፈን እስኪ ለተመልካቾች ጋብዝልኝ። እሺ እንግዲህ በፊት ትንሽ ረጅም ጊዜ ቆይቻለሁ፣ ግን ቢሆንም ያው የአርት ሙያ ደግሞ በእርግጠኝነት ተሰጥኦ ከሆነ ከውስጥ አይጠፋም። ጨርሶ የሚጠፋ ነገር ልተውህም እራሱ ብለህ ብትል የሚተው ነገር አይደለም እና እስቲ ከዚህ በፊትም ለሚያውቁኝ እንደገና ደግሞ ወደፊትም ደግሞ እኔን ማወቅ ለሚፈልጉ ሰዎች እስቲ ብለው የምችላትን አንድ ከድሮ የጥላውን አንድ ዘፈኖች አንድ ዘፈን ልሞክር። Ooh, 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 ooh
ይገርማል ስኬት ስከተላት በጎን እያየችኝ አማላጅ ብልክም ጭክናም ቢያለች ፍቅር ለብቻዬ ወድቆብኝ ለማንሳት እድሜን ገፋሁት ስትሄድ ስከትላት ስትሄድ ስከትላት Ooh.